እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ዛሬ ተዘጋጀሽበት የንግግሽ ርዕስ ምንድን ነው? ደስተኛ ሁን። ወይ አንቺም ደስተኛ መሆን ትችያለሽ። ሁላችንም ደስተኛ ነን አይደል? በደስታ ንገሪኝ። 3 ደቂቃ አለ። ስኬታማ አይደለም። ስለ ስኬታማ ለእናንተ ለመንገር ከነዚህ ከአራት ዳኞች የበለጠ መናገር የሚችል የሚኖር አይመስለኝም። ማናዘዋል ለአንተ ስኬታማ ሰው አንድ ሰው ጥራልኝ እዚህ ዓለም ላይ። ማናዘዋል ሸት አመሰግናለሁ። ካንተ ውጭ ኢካርት ቶሌ። እሺ ደስተኛ ነው? በጣም። በህይወቱ? በጣም። በምን ታውቃለህ? ባየሁት ልክ ሁሉ ጊዜ ስቴቱ ሰላም ነው፣ ደስተኛ ነው፣ ፈጣሪ ጋር ተገናኝቷል። ከውስጡ ጥላቻ ፍርጃ አይወጣም። እንድ ባለው ነገር አይደለም የሚደሰተው። ሁሌ ሰዎችን ያገለግላል፣ ዝም ይላል፣ ያመሰግናል፣ እንድ ይስቃል። ሁሌ ሰው ሲፈርድ አንድ ቀን አይቻላቅም፣ ሁሉንም ሰው ይወዳል። አመሰግናለሁ። አያችሁ ስኬታማ ስትሆኑ ሰው ነው የሚመሰክርልህ። ላደረግከው ነገር በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ባለህ ነገር ሰው ይመሰክርልሃል። ደስተኛ ስትሆን ግን ራስነ ለራስ መመስከር የምትችለው ልብ ማይንድ አስተሳሰብ ነው ያንተን ደስተኝነት ለሰዎች ማሳየት የምችለው። እንዳልኳችሁ ግቢ ብዙ ነገር አሳልፍ ያለው ስራ አጥቼ አውቃለሁ። ለአንድ ዓመት አላገኘሁም። ሰዎች ክደውኝ አውቃሉ። የተንተራስኳቸው ሰዎች ክደውኝ አውቃሉ። ተስፋ ቆርጬ አውቃለሁ። ራሴን ጠልቼ አውቃለሁ። 3 ነገሮችን አስተውል በህይወት። የመጀመሪያው ሁላችንም ላይፍ በጣም ከባድ ፈተና ነች። ሁላችንም ግን ፌል የምናደርገው ለምንድን ነው? የሰዎችን ህይወት ኮፒ ስለምናደርግ። ምክንያቱም ህይወት የምትሰጠን የፈተና ወረቀት የሁላችንም ይለያያል። ያንተ፣ የሷ፣ የሱ የሁላችንም ይለያያል። የሰውን ኮፒ ፔስት ባደረግ ቁጥር ያንተ ደስተኝነት እየጠፋ ይሄዳል። ሁለተኛ ጨለምተኝነትን አጥፋ። እኔ እድለኛ አይደለሁም፣ እኔ የነካሁት ነገር ሁሉ አያምርም፣ እኔ ከገባሁበት አይሆንም አትበል። አንተ እናት ውስጥ 2 ሚሊዮን ዘር ተወዳድሮ ነው ዛሬ አንተ ድል አድርገህ የተወለድከው። ስለዚህ እድልህ የሚጀምረው ያኔ ነው። የኋላህን እርሳ። አዎ ተክደህ ታውቃለህ፣ አንተም እሷም ሁሉም ተክዶ ያውቃል፣ አቶ ያውቃል። አንተ ብቻ አይደለም እዚህ ውስጥ ያለው፣ አንተ ብቻ አይደለም ተክደህ የምታውቀው፣ አንተ የምታውቀው ጤነኛ ሆነ የማታውቀው አንተ ብቻ አይደለህም። ፈረንጅ መኪናን ዲስከቨር ሲያደርግ ሲሰራ ህይወት እንደሚያልፍበት ያውቀዋል። ነገር ግን ምን አደረገ? የፊት ለፊት መስታወቱን ሰፊ አድርጎ ሰራና ፓስትህን የምታይበት በትንሿ ስፖኪ አስቀመጠልህ። ፊት ለፊትህን ስታይ ያንተ የመኖር ዋስትና ይጨምራል። በትንሹ ደግሞ የኋላን እያየህ መሪን አስተካክለ ለሚቀጥለው ህይወት ትዘጋጃለህ ማለት ነው። ስለዚህ በህይወት ደስተኛ ከሆንክ ምንም ነገር የማድረግ አቅሙ ይኖርሃል። ስኬታማ ላትሆን ትችላለህ። አሁን ላይ ብር ላይኖር ይችላል። ታክሲ ተጋፍቼ ነው የመጣሁት። ባይዘዌ ስኬታማ ሲባል የዓለም መስፈርት መኪና ቤት ስለሆነ ማለት ነው። እንደዛ አይደለም። ደስተኛ ከሆንክ ነገሮች ፌል ቢያደርጉ ነገ የመሞከር ተስፋ ትልቅ ነው። ስለዚህ በህይወት እኔ ያገኘሁትን ደስታ እናንተም እንድታገኙ መኝላችኋለሁ። ግራሲያስ።